እሺ፣ በጣም አሪፍ ነው። ቅድስት የማታው ከኮከብ ባንድ ጋር ስራዋን አቅርባለች። ውድ ተመልካቾቻችን፣ እንግዲህ እናንተ በየቤታችሁ ሆናችሁ በ8222 ዘና እያላችሁ ወዝወዝ በሚያደርገው ወዝወዝ እያላችሁ እንዲሁም ደግሞ ዳኝነትም እየሰጣችሁ በ8222 ላይ ማለት ነው እንቀጥላለን። ርቀት እየጠበቅን አካላዊ ርቀት እየተጠነቀቅን በአብዛኛው ደግሞ በቤት ውስጥ እየሆንን ይህን ጊዜ እናልፈዋለን። አብራችሁን ቆዩ። ዳኞች በቅድስት ስራ ላይ እሺ። ቅድስት፣ እኔ እንዳየው ትንሽ ምትፈር ይመስላል። አለ ትንሽ ፍርሃት ነገር ዞሽ ነው የገባው። ከዛ በኋላም በተፈጥሮሽም አይናፋር ነገር ትመስያለሽ ማለት ነው። እዚህ ላይ ትንሽ ልመክርሽ የምፈልገው ምንድን ነው፣ የአርት ስራ ከነበርንበት ትንሽ ወጣ ማለት ያስፈልጋል። ብዙ ሰው ነው የሚያይን፣ ብዙ ሰው ማዝናናት አለብን፣ ማስደሰት አለብን። እና ይህንን ነገሮችን ትንሽ ብታሳድጊው አሪፍ ነው። ሌላ ቃናሽ በጣም አሪፍ ነው፣ ወድጀዋለሁ። ከለሪሽ ምናምን እዚህ የድምጽሽ እንትን በጣም አሪፍ ነው። ሪትም የምንለው ወይም ስልተ ምት ላይ የምንላቸው ነገሮችም እሱም ጥሩ ነበረ። ነገር ግን የዘፈኑ ባህሪ ይሄ ዘፈን በጣም የሚወጣም የለውም በጣም የሚወርድም ነገር የለውም፣ ያንቺን አቅም። ስለዚህ ለሚቀጥለው ዙር ላይ ትንሽ ደግሞ ኢንተርቴን የሚያደርግ ዞር ዞር እያደረግሽ በቃ የተንቀሳቀሽ እና አሪፍ ዘፈን ይዘሽ ብትመጪ ወደ ጥሩ መንገድ ትሄጃለሽ ብዬ አምናለሁ። እኔም በጠቅላላው ደስ ብሎኛል። ደስ የሚል ነገር አለሽ። ከእርጋታሽ ጀምሮ ይሄ ክፍራቻው ይሆን ደስ ያደረገሽ አላቅም፣ ግን እርጋታሽ ራሱ ደስ ይላል። ለነግርሽ የምፈልጋቸው ጥቂት ነገሮች አሉ። ድምፅ አወጣጥሽ ላይ ብዙ ጊዜ ድምፅ የሆድ ድምፅ አለ፣ የደረት ድምፅ አለ፣ ከዛ እዚህ አካባቢ ጉሮሮ እያለ የጭንቅላት ድምፅ ፋልሴቶ የሚባለው የሆነ ይሄዳል። ያንቺ አሁን አብዛኛውን የምሰማው የደረት አካባቢ ያለ ድምጽ ነው እና እኔ ወደዋለሁኝ። ደስ የሚል ቃና አለው፣ ግን አንዲያ ነገር አንቺን ያስጨንቅሻል። ሁለተኛ ነገር ቃላቶቹ በጣም እንትን ይላሉ፣ የሆነ ደረቅ ነገር ይላሉ። ድብን ብለው እንደዚህ በቃ የሚሉት ነገር አላቸው፣ ልስልስ አይሉልሽም። እና በተቻለ መጠን ሌሎች የድምጽ ነገሮችንም ተጠቀሚ፣ ለስለስ አድርጊ። አንዳንዴ አሁን ያለውን ድምጽሽን ተጠቀሚ፣ ከዛ ከሆድሽ እያወጣሽ ወደ ፋልሴቶ መሄድ ትችያለሽ። ውበት ነው እና ሁሉንም አይነት የድምጽ አወጣት ተጠቀሚ እንጂ አሁን ብቻ በዘፈንሽው አይነት ከሆነ ትንሽ ለማለስለስና ውበቱን ለማየት አንችልም ዘፈኑ ውስጥ እንጂ እሱ በራሱ ደስ የሚል ነገር አለው። እና ሬንጅሽ ላይም ወደ ታችም ወደ ላይም ወደ ታች በተለይ ሲከብድሽ ሰምቻለሁ። ወደ ላይ ያለውን ዘፈኑ ላይ ስለሌለ አልሰማንም። ይሄ ነው ሀሳቤ። እኔ እኔም ከሞላ ጎደል ቆንጆ ነገር የሚሰማኝ ማለት ዘፈኑ ሚድ ሬንጅ ላይ ነው፣ ታችና ሚድ ነው እንጂ ሀይ የለውም ዘፈኑ። እና ዘፈኑ የሚፈልገውን ነገር የተጫወትሽው ይመስለኛል፣ ከነ ፍርሃቱ ማለት ነው። ፍርሃቱ ራሱ የሆነ እንትን ፈጥሯል፣ የሆነ ነገር ፈጥሯል ካራክተር። እና ጥሩ ነው። እሺ ዳኞቻችን እናመሰግናለን። ቅድስት መልካም